ጤና ይስጥልን ውድ አዲስ ፖሊስ የቴሌቪዥን ፕሮግራም ተከታታዮች እንኳን ለ2017 አዲስ አመት በሰላም አደረሳችሁ። እንግዲህ የአዲስ አበባ ፖሊስ ባሳለፍነው አመት ከመደበኛ የህግ ማስከበር ስራው ጎን ለጎን በተለያዩ ልማታዊና የበጎ አድራጎት ስራዎች ላይ ሲሳተፍ ነበር። ይህንኑ መልካም ስራውን አሁንም አጠናክሮ ቀጥሏል። ፖሊሳዊ ተልኳቸውን በተለያየ መልኩ ሲወጡ የነበሩ የአዲስ አበባ ፖሊስ አመራርና አባላት ነገር ግን የጤና እክል ያጋጠማቸውና በህይወት መስዋዕትነት ወይም የከፈሉ አባል ቤተሰቦችን የአዲስ አበባ ፖሊስ ከፍተኛ አመራሮች የ2017 አዲስ አመት በዓልን ተደስተው እንዲያሳልፉ የተለያዩ ድጋፎችን አድርገዋል። እኛም በዛው ተገኝተን ሐሳቦችን ይዘን ለእናንተ ለማድረስ ተዘጋጅተናል። አብራችሁን ቆዩ። እግዚአብሔር ማረ። ዛሬ መጣነው አዲስ አመት እንጠይቅ አዲስ አበባ ፖሊስ ማኔጅመንት አባላት በኮሚሽኑም ስም ለበዓል መዋያም ይሁን ለቤተሰብም በዓል እንድታሳልፉ ያመጣነው ስጦታ አለ። አይዟችሁ እንግዲህ ለህዝብ እያገለገለ የሞተ ነው፣ በእኛ ደግሞ ጀግና ስለሆነ በስራ ላይ ሆኖ ህዝብ እያገለገለ ነው የሞተ በክብር እናስበው ነው። እንደ ፖሊስ ዛሬ አዲስ አበባ ፖሊስ ማኔጅመንቱ እንኳን ለ2017 ዓመት በሰላም አደረሳችሁ ለማለት እና በዛ ልጆቹንም እናንተንም ለማየት ነው። ጠላው ሲከዳ ጃፖ ሲቆረስ ካይነት ካይነቱ ከፖ ሲቋደስ የዘመድ ያዝማድ የጎረቤቱ ያገረ ባህል ወይ ማስደሰቱ በቃ እንኳን አደረሳችሁ ለማለት ነው። እሺ ያው ዘሬ ማረ እንግዲህ እግዚአብሔር ከክፍት አይዟችሁ እስኪ ዘመን ይሁን መልካም ባል መልካም ባል እንኳን አደረሳችሁ እስቲ ለለለም እስቲ ለባሩናችሁ እንኳን አደረሳችሁ እንኳን አደረሳችሁ እስቲ ለለለም እስቲ ለባሩናችሁ። በእውነት ለኮሚሽናችን እጅግ ከምጠብቀው በላይ እግዚአብሔር ያክብርልኝ። መጪው ዘመን ለኮሚሽናችን የተሳካ ዘመን እንዲሆን እመኛለሁ። እግዚአብሔር እንዳከበራችሁ እግዚአብሔር ያክብራችሁ። መልካም አዲስ አመት ለአመራሮቻችንም ሆነ ለአባሎቻችን
ትልቅ የሆነ አመት እንዲሆንልኝ እመኛለሁ። እኔ እጅግ በጣም ደስ ብሎኛል። ምክንያቱም አልጠበቅኩም ትልቅ ነው። በቃ ይሄን ያህል ከፍተኛ አመራር ከላይ ጀምሮ እስከ ታች ድረስ ያሉ አስበው አለንልህ፣ አይዞህ፣ በዓልን ከኛ ጋር ታከብራለህ፣ ደስተኛ ሆነህ ቤተሰቦችህን ይዘህ ታልፋለህ ብለው እዚህ ድረስ መጥተው እኔም ቤቴ ድረስ መጥተው ስጦታ ይዘው መጥተው በመጠየቃቸው እጅግ በጣም ደስተኛ ነኝ። በጣም ደስ ብሎኛል። ከሚገባ ለእነሱም ክብር ይስጥልኝ። ሌሎችም ደግሞ አባሎች ከእኔም ደግሞ የባሰ ችግር የገጠማቸው ሊኖሩ ይችላሉ እና ማንኛውም እንደ አባልም እንደሌላው እንደ ማህበረሰብ እንደ ህብረተሰቡን ጭምር ሁላችንም ማን ምን ችግር አለው ምን ብናደርግለት ጥሩ ነው ብለን ባለችን አቅም ያንን ሰው ከጭንቀቱ ከችግሩ እንዲወጣ ባህላችን አድርገን ብንቀጥል የተሻለ ነው። ምክንያቱም እኔ ዛሬ የተሰማኝ ደስታ አለ። ደስ ብሎ ያጋጠመኝ ያው የግራ ኩላሊት ፊልም አደጋው በእናንተ ጥረት እናንተ ዛሬ ደርሻለሁ። ዛሬ ማመት ባልመታቸው ስላደረጋችሁልኝ ድጋፍ እናንተን በጣም ነው የማመሰግነው። በጣም አመሰግናለሁ። ሁሉም ፖሊስ አባላት ጓደኞች በሙሉ እንኳን አደረሳችሁ። ከ2017 ወደ 2017 እንኳን በሰላም አደረሳችሁ። በአዲስ አበባ ፖሊስ ኮሚሽን ስም ያው እዚህ ድረስ እኔን ብላችሁ ስለመጣችሁ በጣም ነው የማመሰግነው። ያው እናንተ እንጂ ሌላ ሰው የለኝም፣ ያው ከጠቀሙ ውጭ ሌላ ሰው የለኝም። አስደስቷል። እሱ የሌለበት ቦታ መጥቶ መጠየቅ ራሱ አንድ ነገር ነው። በጣም አስደስቷል። እናመሰግናለን። እነሱ ነው በጣም አመሰግናለሁ። እነሱ ነው ቤተሰብ በጣም ሩቅ ነው ያለ። እዚህ ምንም ዘመድ የለንም። ያው አባሉና ኮሚሽኑ እንደ ክፍለ ከተማ አመራሩ ነው የቅርብ ወንድሜም አባቴም እንደ ጓደኛ መመላቸው እነሱ ናቸው። እስካሁን ሲያጽናኑኝ በሕክምና በጣም ተቸግሬ ነበር። ሁሉም አለም አመራርም የግሉን አስተዋጽኦ አድርጎ በተቻለ መጠን እርዳታ አድርጎልኝ ታክም ያለው በጣም ላመሰግንና ላድንቅ እንፈልጋለሁ። ድጋፋችሁ ደግሞ የተበረታታ በጣም ደስ የሚል ለሌላውም አመራርም አባልም ይበል የሚያስብል ነውና አጠቃላይ በጣም አመሰግናል። በሁሉ ነገር እየረዱት ነው፣ ከጎኑ ነው። ይጠይቃሉ፣ ብዙ ጊዜ ፖስታ ይልካሉ። በቃ ማለት ሳናስብ ድንገትም ይረዱናሉ። ክፍለ ከተማ ከጎናችን ናቸው፣ ናቸው ምንም ቢሆን አሉ የሚል ነገር አለ በውስጤ። እኔ እንደዚህ እያሰብኩ ነው። በቃ አሁንም ለወደፊት ያው እግዚአብሔር የሚያደርገውን አናቅም። 2 ዓመት ኦልሞስት እንትን ከመስማት ካቆመ እና እግዚአብሔር ይባርካችሁ። እውነትም እናንተ ካላችሁ ምንም እንትን የሚለን ነገር የለም እላለሁ። በጣም ነው ደስ ያለኝ። ያው 4 ዓመት ሙሉ እዚህ ሴት ሲታመም ማንም አልጠየቀኝም ነበር። አሁን በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ። በጣም ነው የማመሰግነው።